ሰላም ጥላት ልጅ ይህ የጥቁር እንግዳ ፕሮግራሜ ነው የዛሬ እንግዳ ዳይት ስጢፋኖስ ነው ከዳይት ጋር ሁለት ክፍል ቆይታ አድርገናል ሶስተኛውን ክፍል ደግሞ ዛሬ እናውራበታለን ማለት ነው በተፈጥሮ ደግሞ መሸነፍ አልወደም ፕላስ ኳስ ቶሎቶሎ እንዲባክን አልፈልግም እና እሱ ነው የሚያጣላ ይመካ እነዚህ ሁለቱ ነገሮች ናቸውእና ይህን ደግሞ ተረዱኝ ቡድኑም ደሞ አሰጣኙ ደሞ ይደግፋል ቶሎ ቶሎ እንዲበላሽ አይፈልግም ግን እኔ ጠየቅኩ የበላይ ነኝ የሚለው ነው ነውግሮነች የበላይ ነኝ የምታመጣው ስለዚህ አሰልጣኙ ሲሰጥ ለምንድነ ለአንተ ብቻ የሰጠው ለሰጣኙያንን ሁሉ ጫና ተቋቁመ ማድረግ ይመስለኛል እና ገላገልክን ሁሉን ነገር ገላገልኩ ይ ቡንም ካስክ በአሰልጣኙ የመጣውንም ሀሜት ካስክ ምክንያቱም ብስት ኖሮ አሰልጠን ይጠይቅ ሳተ ሳተ ነው እና ያን ጥሩ ከዛ መጣችሁ ደደቢት ጨዋታ አላችሁ በጣም ትልቅ እንትን ነው ስለ ቅድማው ስለ ነው መልቀቂያ እና ይሄ ደግሞ ዋንጫ መብላት አለበት እና ከደደቢት ጋር የነበረው ጨዋታ በጣም ብዙ ደጋፊ ገብቶ ነበር እና ቀድሞ ተመሳሳይ ነው ቀድመውን ነው የጀመሩት እና ሁልጊዜ አውረዋለሁ በተለያየ አጋጣሚዎች ምናምን የኢትዮጵያ ቡና ደጋፊ በቃ ያመሰገንኩትም እንደዚህ ሆኖ ማይቼ የማላቀበት ቀን ቢኖር የዛ ቀን ነው ጎል እኛ ላይ ነው የተቆጠረው ሙሉ ለሙሉ ማለት ይቻላል ሆናል አስር አስር ምናምን አካባቢ አስራ አንድ አስር አካባቢ ነው ፍቃዱ ነው አይ ነው እና ሙሉ ለሙሉ ማለት በሚቻል መልኮ ሙሉ ስ ደግሞ ተነቃነቀ የቡና መዝሙር ምንወደሆነ የቡና መዝሙር እንግዲህ አንድ ነዋሪ የሰማራችሁ ነዛ አዳማ የነበረው ነገር አለን እንደግፋቸው ነው እናንተም ደግሞ ተነጋግራችሁ ነበር ጭቅጭቅትታችሁ አይዞ አይዞ መባባል አይዞ አይዞ ነው አይዞ አይዞ ነው እንትን ህጎች ራሱ የተጣሱበት ቀን ነው ማለት ቡናን እኔ ስቴዲዮን መጥቼ አይሆ ነበር እና አንድ ተጫዋች ጎል ሲያገባ ወደ ተለያየ መሮጥ ነገር ነበረእና ይሄት ሚስፕሊትን እንትን ያደጋል አንድነትን እንትን ያጠፋል ያገባው ወይ የሰጠው ጋር ተቃቅፈን አንድ ላይ ሰለብሬት እናርግ ምናምን ብለን እንትን ብለናል እና ያን ሁሉ ጨዋታ ዘርስ ስደደቢት ጨዋታ ድረስ እስከምንመጣ ድረስ ወደ አገባ ወይ ወደ ሰጠ ምናምን እሄድና አንድ ላይ ደስታውን እንትን እናረጋለን እና ደጋፊም አይዞ አይዞ ማለት ነው እንደግፋችሁ ብቻ እንደግፋችሁ ብለዋል ምና ምናምን የዛኔ ከዛ በጣም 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 ተነሳን እንደዛ ቀን በቃ ወረራው በ አምስት ደቂቃ ውስጥ ወይም በአስር 10 ደቂቃ ውስጥ ሁለት ጎል ያገባ ነው ሚላሹ ቶሎ ነበር የነበረው እነሱ በጣም ነው ያስነሱን እና ሁልጊዜ እነዛ እንዲሆኑ ፈልጋለው ብዬ እራሱ አወራለሁ የቡና ደጋፊዎች እንዲህ ነው ቡድናቸው መደገፍ ያለባቸው በማንኛውም ሰዓት ማበረታታት እንደዚህ ሰውን ያስነሳል እና የዛኔ በጣም ነው የተነሳ ነው በቃ አንድ ለአንዱ ናችሁና ወሳኛን አንተን ያገባው መሱድ ነው የሰጠ እንዲህ ነው የተያያችሁት አጋጣሚ እነሱ እያጠቁን ነበረ እና በካውንተር ሄደን ያገባ ነው ጎሉን የነጠቅነውን ኳስ ነው የነጠቅነውን ኳስ ሱበመሱድም በመስመር ነው በትሪቡን ይዞ ሲመጣ በዚኛው በካታንጋ በኩል እየሮጥኩ ነበረ እና በሆነ እንትን ተገናኘን ብቻ የተወሰነ ሜትር ከሮጥን በኋላ ተገናኛን ያው የኔ ብዙ ፓወር አልጠቀምም እንግዲህ ያው እንትን አድርጌ ያው አገባ ኳስ መብራት ያለም ያግብታል በዚህ በኩል ንትመተ አግብታል ግን ማንም ሰው እኮ አልመጣም አንተ ጋር እንግዲህ ኳስ ነው አሁን ዋንጫው የሚወስነው ይሄ ነው ይሄ ጎል ነው እና አንድም ሰው ወደ አንተ አልመጣም ያልኩ ይሄ ነው ነገር ረሳ ነው በጣም በጣም ጭንቀት ውስጥ ነበረ ፕላስ አንደኛው ተፎካካሪያችን ራሱ ደደቢት ነው የመብላት ቻንስ ያለው እሱ ነው ስለዚህ በጣም ጭንቀት ነበረ በራሳችን ያለን አማራጭ ማሸነፍ ነው እንደዚህ ማድረግ አለ ለምረን ገብተናል ጎሉ ሲገባ እንደምናሸንፍ መምሪያውን ያገባ ነውእና እንደምናሸንፍ ፍንጭ የሚያሳይ ጎል ነው ደግሞ ደደቢት ከበዱ የእናንተ ደጋፊ አልቻለአልቻየዛኔ ውጤቱን እኔ አገባሁት እንጂ የደጋፊው ነው ደጋፊው በጣም በጣም ትልቅ ነገር ነው ያደረገው የዛኔ እንግዲህ ወደ ሽቦም ወደ ምኑም የተከለከለው የነበረው ነገር ሁሉም ሰው ተበታተነ ወደዛ ወደ አይደለም ወደ ሚስማርተራ ነው ሄድኩት እና ወደ ሚስማርተራ ሲሄድ ከጨፈርኩ በኋላ ዞር ስል ሁሉም በተለያየአልፈራ ተሽሯል ብለ ዝም ነገር አይነት ነገር አለ ሰው የለም ለምናሆነና ደንግጭ አለ ሆን ለመናገር ግን ወዲያው ነው እንትሉ ምትምትለ ከቱ ሜዳ ውስጥ ደግሞ ተጫዋች የለም ሁሉም እንደም ጀምሮ እራሱ ማግባት ይችሉ ነበር ሁላችንም ከሜዳ ከወጣታችን የተነሳ መጀመር ይችሉ ነበር የደደቢት ተጫዋቾች

ጋሼ ምናም ብላ ብለን ገብተናል በእንትን ላይ ገብተናል በኦሎምፒክ በካታንጋ እንደዚህ ሽቦ የለም በካታንጋ በሱ ላይ ገብተናል በዛፍ ላይ ገብተናል ዛፍ ላይ ትወጣና ዛፉ እንዲ እንዲወዛወዝ ታረገው ይደረጋል ይሄ ልምጥ ልምጥ የሚላለ ቅርንጫፉን ይዘ የመሞትም አደጋ ሊኖሩ ይችላል እና ቅርንጫፉ መጨረሻ ወደ እንትኑ ሲደርስ ሰው ይቀበላል ሰው ይተባበራል የዛ እነሱም እንዲ አንዱን ይዝና አንዱ ምናም ተደርጎ እጅ ነገር ምናምን ይያዛል ብትወድቅስ

እቺን ጨዋታ ብቻ ጨዋታ ብቻ ጨዋታማ ከመጀመሪያው ጨዋታ ጀምሮ ጨዋታ እየተባለና አጋጣሚ እኔ አምስተኛ ቢጫ የናየው የዛ ቀን ለጊዮርጊስ የተፈራው አምስት ቢጫ የደደቢት ቀን አያዋት እሺ እና ሁለት ጨዋታ ይቀራል ከድሬዳዋና ከሙገር ሲሚንቶ እናም የድሬዳዋን አረፍኩኝ እና ሌላ ደሞ ጭንቀት ደሞ ምክንያቱም ያው የመጣውበት እኔ ጎልም አግብቻለሁ ምናምን ተጠብቃል እኔ ክስትም ዳይት ያገባለ ምናምን እና ቡድኑ ላይ ያገባው ነው የመጣውት ምናምን ምናምን ያው አንተ እና እንሽ ጭንቀት ምናምን ነገር ነበረ እና እኔ አለመምጣትም ፈልጌ ነበር ራሱ ስቱዲዮ የነበረውን ነገር ላለማየት በቃ ተደብቄ በቃ በምንም ለማዳመጥ ሞክሬ ነበር ግን ያው ሁሉም ሰው መገኘት እንዳለበት ስለተባለ ንግግር አርጋል መኪና ውስጥ እዛቹ ምናምን እቻበጎረነና ድምለሩ የዛን ቀን የመጨረሻው ቀን ነው የመጨረሻው ጨዋታ እንቅልፍ የለም ነበርእና እንቅልፍ ስለሌለ ኮሜዲያኖች ጠርተ ነበራል ማታ እንዲያሳይ ነው እንዳልኩ ስቴዲዮ አካባቢ ስለምውል ስለምንም ይሄ ቁራጭ ጋዜጦችን ምናምን እያየው ነው እንትን አነባለሁ ላይ ዋንጫ ብቻ ሮማሪዮ የብራዚል ብሔራዊ ቡድንን እንትን ሲያደረጉ ለሊቱን በአንድ ይዞ መጥቷል በራሱ ከፍሎ ምናምንና የሚባል ነገር ያለው ካልተሳሳትኩ እንዳያስቡ ነገር እንዳያስቡ በቃ ፈታ ብለው ቁጭ ካልክ ይደወላል አለ ደውል ነበር እየተደወለ በጣም አጠፋን መጨረሻ ላይ ስልክ መጠቀም አቆመን ደውሎች ሲበዙ ብቻ የመጀመሪያ ጨዋታ ብቻ ጨዋታ እየተደወለ ከቡና ቤት ሳይቀር እየተጨፈረ እና አንዱ በቃ አጋጣሚ የኔ ቅርብ ጓደኞች ምናምን ለሊት ስምንት ሰዓት ለሰለፍ ለሊስ ምሳ ለቀው ጫዋታ ለነገው ጫዋታ ማለት ለሊስ ምሳ ተናምና ግን አጋጣሚ ከዛ ፊት ነበር ዙን ጫዋታዎች ላይ እንደዚህ ተመሳሳይ አስር ሰዓት ሌሊት አንድ ሰዓት ቁርስ ሳይበሉ የመሰለፍ ምናምን ምናም ነገር ነበረና ዝናብ ነው ጋቢያቸው ሁሉ ጭቃ ሆኖ ታይ ያታየና ወይኔ ተባለ አንዱ ይሄ ጓደኛ ነው አጋጣሚ ጋቢው ጋቢ ለብሶ እንዲብርዱን ለመቋቋም እና ጭቃ በጭቃ ሆኖ ምናምናም ምን ያለው አንዱ ጓደኛ ነው እና ብዙ ተከፍሏል ዞሮ ዞሮ አባባሌ ምንም መሰለ ወደ እናንተ ወሬ ይመጣል የተሰለፉ ወይኔ ይባላል እና አልጠቅሰው ኮሜዲያን ዲል አደረግን ምንድነው እንደዚህ የመጨረሻ ጌም ነው እንደዚህ እንትንም አለኝ እና የተወሰነ ነገር ሼር አርገን የሆነ ዝም ብለን ነገር አዘጋጅተን ምናምን ነገር አንተ ይምሽ እንቅልፋችንን ከሚመጣ ከተኝተ ጨዋታ ነው ብለን ዲል አድርገን ምናም ጨርሰናል ይህን ያደረጉ ከሶስት ቀን በፊት ነው ጨዋታ በኋላ ማለት ነው ምናምን ብሩ ተዋቷል ምናም ምናምን ዝግጅት ላይ እያለን ተደወለ ከዛ ስለው ያው ብዙ ሰዎች አማከሬ ምናምን አይሆንም ማለት ምናምን የሚል ነገር እንደዚህ አንዱን ሳይድ አንይዝም ሌቡና ንትስልል ከዛ ከቢዮርጊስም ወይ ከተለያየ ቦታም ሌሎች ለዋንጫ የሚፎካከሩ እንትኖች ቅር ይላቸው ይገ ይችላል ስለዚህ እስከዛ ቀን እድል ስለነበረው ሁሉም ማለት ነው ሁሉም ቻንስ ነበረው አራቱ አምስቱም ቡድን ስለዚህ ያ ነገር ስላለ ትንሽ ከእነሱ ጋም እንዳያቃርነኝ ምናምን ይቅር ምናምን አለ እኔም እንግዲህ ይመጣል ብዬ አናውንስ አድርገው አለጥፍኩም እንጂ ተናግሬ ያለው ተናግሬ እና አጋጣሚ ደስ የሚለው ግን ቀን አካባቢ ስለሆነ እንትኑ የተሰረዘው ከዛ ሌላ አማራጭ ምናም ተብሎ ሲኒማ ቤት ሄድ ሲኒማ ቤት አለም ሲኒማ ለመጨረሻ ጊዜ የመጨረሻው አንድ ማታው አጋጣሚ ይሄ ጭንቀት አሰልጣኙ በጣም ተረርቶት ነበረ ያለው እራሱም ይጨነቃል ዋንጫ ለማምጣት እኛም ተጨንቀን ነበረእና አጋጣሚ እራት ራሱ የበላ ነው ተበታትነን ነው እንዳትገናእንዳንገናኝና ያው እንደተባለው ይሄ ወይኔ ሰባሳ ጋቢው ምንም እንዳንባባል ከምትፈልጉ ከጓደኞቻችሁ ጋር ነው ሰዓት ሊሚት ተደረገ በዚህ ሰዓት ግን ሁላችሁም አራት ሰዓት ነው ምናምን ይመስለኛል ገብታችሁ ካም እንገናኝ ምናምን ሂዱ ሁለት ነው ያለቀው ሲኔማው ተገናኘን እንጂ የቅርብ የቅርቡን ዩኒፎርም ስለሌለ በልብስ ነው ብዙ ሰው ይችላል የገባ ነው እኛ በእርግጥ በኋላ ያው ተነግሮ እንትን ተደርጓል ተጨፍሯል የቡና ተጫዋቾች በመላችን ተገኝተዋል ምናም ተብሎ በንትኑ ማስተዋወቂው ተነገረ በአንድ ግሮ ቆመች ሲኒማዝነኛውክለባችንዝነኛውም ተጀመረኛ ትሩ ቆሞ ፊልሞ ቆሞ ሊጀምር ያለ ፊልም በእንትን ተብሎ ተጨፈረአንተ በለዋ ዝነኛው ክለባችን ከሌላ ቡድን ጋር ያጠራኝ ተወዳጅ ዝነኛው ክለባችን አረንጓዴ ወርቅ ውዳፍታችን ኢትዮጵያ ቡናችን እያለ ይቀጥላል ድምፅ እንኳን ይ አይ ችግር የለው እሱ መጣበታል ላ ጉዳይ በኋላ እዛ እንግዲህ እነሱም ሲያዋቹ ጨፍራሉ ጨፈሩልጨፈሩ ስልክ ምናም ስለነበረ ተደዋወለን መኪና ያላቸው ጓደኞች አሉን ግን በዚህ አጋጣሚ ያው እንትን እና ብቸኛው መኪና የነበረው ተጫዋች እኔ ነበርኩኝ በወቅቱ ማለት ነው አሁን ባለሀብት ቅድም ሳልጠይቅ ያ ከባንክ ከመከላከያ ሄደው ብር ገብቶ ተጨፍሮበታል ከዛ በኋላ ያሉት ቢሮች አሄዱ ከዛ በኋላ ራስ ማቋቋም ወደሚለ መኪና ምናምን የተወሰነ መኪናዎች ያስፈልጉ ነበር ያው በመንቀሳቀሻ መኪና የገዛው ቴዛ መከላከያው እያለ እያለ እያደገ መኪናው ራሱን በራሱ እያሳደገ እኛ ጋር ያሳድጋል እና ቤት ያው አንድ መኪና ነው የነበረችው እና አጋጣሚ እኔ መኪና ነበረኝ ጓደኞቼም ነበሩ የተወሰነ የምንቀራረባለን ያው ከሁሉም ጋሻ አያጠጣም እና የተወሰነውን ይዘን የምንቀራረብ ልጆች ወደ ምንፈልግበት ሬስቶራንት ሄደን ሌሎችም ግን ጓደኞቻቸውን እየደወሉ እየተደዋወሉ ምናምን የተለያየ ቦታ ላይ ራሳቸውን በሎ በተባለው ሰዓት ካምፕ ተገኘን ማለት ነው ግን መተንም ያው እንደተባለው ን አልቀረችም እና የእኛም ጓደኞች ናቸው ዋናው ለዚህ ምክንያት እየሄድ ነው በንገደኛው በካው ምናም ይለል ገና አስር ሰዓት ቁ ነው ጨ በንጋታው እና ያ በጣም ተጽዕኖ ውስጥ ከቶናል በጣም እና እርግጠኛ ነበራችሁ ግን ሙገር እናሸንፋለን ብላችሁ እንትኑ ይሄ ሰው ከሚፈጥርብን እንትን አንጻር ነው እንጂ በቡድኑ በጣም እንተማመናለን ድሬዳዋም እኮ ያስቸግራለን ጉዳይ የለውም ጉዳይ የለውም ጉዳይ ያላቸውን ያለመውረድ ውጫውቶን አዳማ ና ደደቤት ናቸው ሁለተኛ ነገር ደግሞ የሚጋጠምን ቡድን ብላስቲ ዘንድሮ ቡና ምናሊልም ይችላል በሌላ በኩል ደግሞ እዛ ውስጥ ሆኖ ለቡና የሚደግፈዋል እኛ ባንኮንን ቡናን እንደደገፍ ነው አለነገር አለ አማንክ ማለት ነው ቅድሙደጋፊ ነ ጥሩ እና ያም ነገር ስላለ ምትናለ ዞሮ ዞሮ ዋንጫውን ወሰዳችሁ ምንድን የተፈጠረው ስሜት ከዚ እንግዲህ ይሄ ሁሉ ልፋት ይሄ ሁሉ እንትን ለዋንጫ ነው መጨረሻ ላይ ዋንጫውን ስንበላ የተከፈሉ ብዙ ነገሮች አሉ ኢቭን ሚዲያ ላይ የማታወራቸው ለእንደገና ማለት ከዚህ ከጸብጋ ከምናምን ጋር ከወሬዎች የአንዱ ደጋፊ አለ የአንዱ ደንትን አለ ያ ይዘህ ነው እሱን ችለህ ነው ወደ ዋንጫ የሄድ ነው እና ዋንጫውን ከበላን በኋላ ሜዳው ላይ ያልተዘረረ ሰው ተጫዋቹ ምን ያህል ነው ምን ያህል ህጉ ተከበረ ህጉ ተከበረ አንበታት ነው የሚለው በጣም በሚገርም ሁኔታ እኔ ላይ ነው ጭቅጭቅ ላይ ነበርኩ ቪዲዮን ለራሴ በጣም ጭንቀት በዛን ትመሃል የተሳተ ነገር አለ እኔ ነገር አለ እና ሁኔታዎች እንትም ብለው ጎሉ ሲገባ ሰው ይዤ እየመከርኩ ነው የሚጨፍር ወገን አለ እንትን ይላለ እና እኔ ሰዎች አንድ ሁለት ሰው ይዤ እንዲናርግ እንዲካደረግ እንዲናገኛል እንዲ ምናምን እያልኩኝ እኔ እዛ ምክር ላይ ነው ያለው መካሪና ፈንጣሪ እዛ እየተጨፈረ ያለበት ታለ ሄደንም ጨብጠ ነው ከምክሩ በኋላ እሱ ሲመለስ ደርሰው ሲመለሱ የሚሄዱበት ቦታ ላይ ያው መሀል ላይ ተገናኝተን አብረን ተጨባብጠናል እና እንትን ነው በእግር ኳሱ ውስጥ ቡና ውስጥ ሆነ ስትጫወትና ሌላ ቡድን ሆነ ስትጫወት ያሉ ስሜቶች ስላሉ ያን ነገር ለማጣት ብዙ ከፍለናል ብዙ ነገር አርገናል እና የመጨረሻው ፊጅካ ሲናፋ ያው የከፈልከው ነገር ነው ትዝ ያደረው ነገር የተጫነው ነገር በቃ አለቀ ቆመ ማለት ነውእና

እንትኑ ያስጨንቃል ጸሎት ጸሎት ነው የሚያደረጉልህ በስልኩ ፀሎት ተደውሎ አንተ ጋር ከሚሄድ በፊት እናት ጋር ተደውላል ከጨዋታ ከመግባት በፊት ይሄ የማይቀር ነው ይሄ ሁሉ አመት ለምንድን ነው የምደውለው ያው የእሷ ፀሎት እንዲከተለኝ ይፈልጋለው እሷ እንደምትለምንልኝ ያውቃለው ፈጣሪዋን ስለዚህ ያ ደግሞ እንደሚረዳኝ እና ያን ስሰማ የሆነ እንትን አለ በቅ ቡናስጫ ማርያም ማርያም ይባላልሱም አለ እና እግዚአብሔር ይዳ መመቤት ሁሉም ታቦቶች ይጠራሉ ሁሉም ላ ይጠራል በቃ እንደዚህ እንደዚህ እሱ የዛ ቀን ነው ያቆመው እና ያ ያ ነገር መልስ አገኘ እና ተደፍተን አለቀስን ሁላችንም ምናምን መጨረሻ ላይ ቀና ስትል ሁሉም እያለቀሰ ነው ምናምን ነገርና ማሊያ አውልቀ ነበር ራቁትን ነበር ወሰዱብኝ እንጂ አጋጣሚ በሮጠው የገቡ ደጋፊዎች ነበሩ ፊጭቃው ሲነፋ አስወለቁን ጣሊያን ሴሪያ ላይ እንዳለው የመጨረሻው ቀን እንደምታወልቀው እንትናሉ እንትሯን ብቻ ሰጡ ተውልኝ አልኩኝ እኔ ቁምጠዋል መጨረሻ ላይ እሷንም ወሰዷት ቁምጠዋንም ማሊያውንም ካልሲውም ተወሰደ ደጋፊ መቼም በጣም የለፋ የደከመበት እንደተካሰው ያገኘው ዛ ሪጎሪ ስትኖርስ ጥ ነው ጥሩ የአሸናፊዎች አሸናፊ ዋንጫ ከጎርጊስ ተጫወታችሁ ጎርጊስ ጥሎ ማለፍ ወሰደ መጀመሪያ ቀን ዜሮ ወጣችሁ አይ ሁለት ለአንድ ዜሮ የማታ ነው በጀመሩ ቀን የተፈጠረ ሰው ሁሉ ከተማ ውስጥ እስካሁን ምኑም ያልታወቀ ሱሌማን ቀጣላችሁ እና አገር የሚያውቀው ነገር ነው እና ስቴዲየም ውስጥ አለቀሰ በጫወታ ቀና ያ ብዙ ነገር መነጋገር ሆኖ ነበር እዚ እነቱን ነገር ምንድን ነው የተናገርከው ቅድም ዳኛውን አላመንክልኝ ቢቀዩን ምንድን ነው የተናገርከው ልጁን እንደት እንደዛ ሊያለቅስ ይችላል አዎ ይሄ ጥያቄ አርጋል የሚል ጥያቄ ነው አርጋል በሚል ነው ሰው እንዲህ ከሆነማ ካሜራውን እንቀሉት ልጆች ምክንያቱም ምንም እውነት ካልተነጋገርን ካሜራ ነቅረ የሚሄዳችን ወደ እውነቱን ነገር ምንድን ያልከው አይ እኮ እውነቱን ነው ምነግረ የሚል ነገር የለም እግር ኳስ ውስጥ ያሉ ስድቦች አሉ እሱ አለ ተሳዳድ በኮ መሄድ ነው ከዛ የዘለለ ነገር የለም ለምን መሰለቅ ኬዙ እዚህ ጋር ብቻ የቆመ ነገር አይደለም እሱ አልቅሶ አልቆመም ጉዳዩ እሱ አልቅሶ ወደ ክስ መርቶ ሄዷል ክስ ሄደ ክሱ የያዘው ጉዳዩን ራሱ ፌዴሬሽኑ ነው ከሳሽ ማን አይታወቅም ፌዴሬሽኑ ግን ልጁ ክለብ ያደረገበት አዎ ክለቡ ነው እና ፌዴሬሽኑ ይዞታል እና በጣም ተካብዶ ከይዙ ከተማውስ በቃ ሆኗል ምናምን እኔ እኔ ያልኩት እናሱ ያለኝን እንተዋወቃለን እኔ እናሱ ባለቤቱ ማለት እና ሁኔታዎች ቀጥለዋልአይወጣም ነገሩ አይወጣምአይወጣም ማለት የእግር ኳስ ውስጥ ያሉ ስድድቦች ናቸው ከዛ የዘለየሚያስለቅስ የእግር ኳስ ስድድብ አያስለቅስም ለምን መሰለቅ ከአስር ደቃ በኋላ ሰው እንዴት ያለቅሳል እኔ አንተ ነካው ነገራል የነካው አይደለም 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 ለምን ይሄ አያስኪሄድ ምክንያቱም ፌዴሬሽኑ መጨረሻ ላይ ሲፈርድ ራሱ ይሄ ነው ማስረጃው ቆይቶ ነው ምናልባት ምናልባት ዚዳን በቀይ ሲወጣ አይታል በቴስታ ተማቶ በኋላ ቤተሰቤን ሄዶ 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 ተመልሶ ነው የመጣው ይሄ እንደዛ እሺ ሁለት ደቂቃ ልስጠው እንደዛ ከሆነ አስር ደቂቃ አስር ደቂቃ ማለት እግር ኳስ ተጫዋች ነን ራሱ በጣም ነው የምንረሳው ብዙ ነገሮችን ሲከነክን ሲከነክና ስታብላላው እንዴት ሊሆን ይችላል ብላ እንግዲህ ይህን እሱ ቢመልሰው ጥሩ ነው እስሱ እስከዛሬ ያልመለሰውእሱም እኳ አልናገርም አላ የተለየ ነገር ስለሌለ ነው እሱ ያልተናገረው እውነት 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 ይሄ ምንም እንትን የለውም የተለየ ነገር የለውም የእግር ኳስ ድድቦች የምንተማመናቸው የምናውቃቸው አሉ ያው አንዱ ከቀደመ አንደኛው ይመልሳል ትመላለሳለህ ምም እዛው ጋር አልቆ ነው ንትን የሚለው ና ሱሌማን ባንክ ነበረ ወጣ ቡድን አብራችሁ ነበራቸውበየቦታ አብራችሁ ናቸው ጓደኛ እና ከመታወቅ ደረጃ የሚያስቀይም ነገር አይሆንም የተናገርከው እንደውም መተዋወቃችን ነው ኮ እንዳላስቀይመው የሚያደረገው ምንም አንዘለም እንደዚህ ከብረውን መወደውን ወይም ሩሚቴ ነው አንድ ክፍል ውስጥ ነው አብረን ብዙ ዓመት ይኖር ነው እና ይህን ሰው እንደት ታስቀይማለ እንደውም ምክንያቱ እስከዛ ች ደቂቃ ራሱ የወዳጅ ሰውሰቀኝ ኮ በጣም ከባድ ነው ባህሪ ካወቅከው ደካማ ጎኑን ታቃለ ያ ሰውይ በምን እንደሚጎዳ ምናልባት ከምን እሺ ጥሩ እና አሸናፊዎች ነን ይዘ ወይ አንደኛውን ጨዋታ ሁለ ለአንድ አሸንፈናል እና ሁለተኛው ጨዋታ ላይ ነው ይሄ ነገር የተከሰሩ ስለዚህ ምንም እነሱን ለማዳከም የምትፈጥሩበት ምንም ምክንያት የለም እኛ አቻ ያሳ ዋንጫውን እንድንወስድ ያደረገናል በአቻም ምን ያለቀው መጨረሻ ላይ ዋንጫውን የቡድኑ ነው የግላችሁን ነገርና ጠቅም ያደረግ ነገር አለው ዳየት እሱ ይችላል ይላሉ ግን ብዙዎች ይላሉ እስከ ዛሬ ግን መልሱን ያገኙ የለም ምክንያቱም እንደዛ አይደለም እኔ እንትምለው አወር አለው ጨወት አለው ቀልዱ ላይም አለው ይሳተፋለው ከእንደገና ቁም ነገሩም ላይ በደንብ አለው ከእንደገና ደግሞ ንጭንጩም አለ እንትኑም አለ እና ንጭንጩንም የማይወዱ ሰዎች አሉ ማይገባቸው ሰዎች አሉ ማለት ማይረዱኝ ሰዎች አሉ ብዙ አይነት ነገሮች አሉ በሩመር ደረጃ እና ይሄ ሰዎች እየራቸው መላምት ተሰጥተዋል እስከ ዛሬ ለዚህ ጉዳይ እኔም ራሱ አላቆም ጉዳዩን ልጁ ሲያለቅስ ግን በጣም ከባድ ነው ጥሩ ተከሰስክ ተጠራችሁ ሁለታችሁ በጣም የሚያስገርም ነገር ነው ሶስት ሶስት ሰው ነው የተጠራው አራት ሰው ነው ምስክር ከነሱ ሶስት ሰው ከኛ ሶስት ሰው ተጠራ የሰሙት ነገር የለም እንግዲህ እንደዚህ የሚያስብል ነገር የሰሙት ነገር የለም እሱም ገባኩ የዛን ላይ

ከአስረኛው ወደ በኋላ ነው መንገድ ሜዳ ጀምሮ መውጣት ጀምረው ከሜዳ ውስጥ ስለዚህ ለነሱ ላእ በዚህ ውስጥ እንዴት ነው ሰው እንት የሚያደርገው ያለቀሰ ያን ነገር ሲወጣ ዳየት ነው መባሉ በምንድነው የታወቅ አንተ መሆን እንትን ነው ሌሎች ተጫዋቾች ያባባሱ ተጫዋቾች አሉ እዛ ውስጥ የገቡ ይሄኔ እንትና ተናግሮት ነው ይሄኔ እንደዚህ ነው በጣም የሚለው አሉ እና በሩመር ደረጃ የሚወሩ አሉ። እኮ እንትና የዛ ቡድን ተነጫናቸ ነው እንትና የዛኛው ቡድን ጎበዙ ተጫዋች ነው እንትና እንደዛ ላለ እንትና ተናግሮት ነው ይሄ የሚል ሳቤ ነው ለምን እነሱ ሰዎች ታ ምስክር ሆነ ኮ ቀረቡ ኮ ራሳቸው ይሄ ነገር ያባባሱ ሰዎች ከሆነ ለምን አልመሰከሩም ምን ላይ ከሆነ ከሰሙ ግን እነሱም እኛ አልሰማንም ነው ያሉት የእኛም ተጫዋቾች ሶስት ልጆች አልሰማንም ነው ያሉት በዛ መሀል እነሱ እስከሚጨርሱ እናሱ እዛ ቴብል ላይ ቆጭ በለና ወደ እስከ ሁለት ሰዓት ድረስ አስራአንድ ሰዓት አካሄድ የመጣ ነው ይመስለኛል እስከ ሁለት ሰዓት ድረስ ምንም ሳናወራ ሄዱ እነሱ እኛ መጨረሻ ላይ እንወያ ያሉ ከተወያዩ በኋላ የመጨረሻ መጨረሻ ደግሞ የሚያሳዝነው ቀድሞ ደግሞ እሱ ይግባ ተባለ እኔ ብቻ ነው እንኩኝ ከዛ እኔ ረጅም ሰዓት ቆየ ብቻዬ ብቻ ከዛ ያው እሱ ወጥቶ ሄደ እኔ ገባሁ በኋላ ውሳኔው በሁለተኛው ቀን በሶስተኛው ቀን ምንም አይነት ነገር እንዳልደረሱ አሳወቁ ስለዚህ በዛው ቀጠለ ማለት ነው ሌላ ጨዋታ ሜዳ ላይ ይናገረዋል ይሰድበዋል ዳየት ምናምን ይለዋል አሉ አዎ እንደዚህ አንዳንድ ለሚጠሩ ስሞች አሉ ያው እንትን አይደለም ብዬ ስለማስብ ነው ከዚህ ከመጠጡ ጋርናናምናረው ሰው አይሰማ እንትኖች አሉዳየት ማይለልያበሳጩሁ ዳየት ማንም ይሉ እንግዲህ አረቄ ነው መሰለኝ ማን ነው ሚልን ያው ተቃራኒ ነጋቢዎችተቃራኒ ማ እኔ ከምጮትበት የሌላ ተጋጣሚ ወይም ተቃራኒ ነው የሚቀርቡ ቡድኖች በብዛት እንት የተጀመረው እኔ ኢትዮጵያ ቡና እያለው ነው የሌሎች ቡድን ደጋፊዎች ናቸው እንደዛ ሚሉት እናበኋላ ተለመደ ምናልባት በምን እንንካው ሞራሉን አንድ ትልቅ ትሎት አንተ ጋር እንዳለ አውቋል በዚህ እንንካሁ በሚል አይነት ነገር ነው ብለ ትገምትና ዝም ትላለ አዎ እኔ አንድም ቀንም ዘብሮኛ ያቅም አንድም ቀንም ያቃሉ ጓደኞቼ እንደም ሁን ለመጫወት የታለ ምናምን ላ እንባባላለን እየተዝናና ነው እኔም ራሴን አንዱ ያን ለመዝናኛ በመቁጠር ነው ስለዚህ በጣም ኢንጆሪ ማረግበት ምናምን ዝቅ አለው አንዳንድ ደግሞ በአጋጣሚ የእጅም ለሆነ ወደ ኮርና ምና በጣም ወደ እነሱ ጋር ወይም ኮርና ከሆነ ማለት አሉ የጊዮርጊስ ደጋፊዎች አሉ የተለያዩ ደጋፊዎች ናቸው ማለት አሁን አሁን ክልል የተጀመረበት እና ምን ወደ መስመር ስትመጣ ያው ቺኒ አሁን ያልኳትን ይላሉ እና ዞር ብዬ ስቄ ብናምን እንትንላሉ እና አና አስተዋቸዋለሁ በመሳቄ እንጆይ ሳደርግበት ምናምን ይተዋሉ እና ከእንደገና ደግሞ ትንሽ ደግሞ ሀይል ነገር ስትጨምርም ደግሞ ይህን ሰው እያነሳሳ ነው እንአንድ ነገር እንዳለ ገብቷቸዋል አንድ ችሎታ እንዳለ ገብቷቸዋል እና ትኩረት ሲያጣሉ ለችሎታ ማንም ሰው ዝም ብሎ ተነስቶ አይናገሩም አንም የፈለገ ነገር ቢሆን ትኩረት እንዳለ ጥሩ ስ ወደ ንትንምጣ ወደ ልጅነት ንምጣ የት ነው የተወለድከው የተወለድኩት ባሌ ነው ይህ አካባቢ ባሌ አጋርፋ ነው የሚባለው አካባቢ የሆነች አንድ መንደር ነች ባሌ ውስጥ ሆና አንድ አካባቢ አጋርፋ የምትባል አካባቢ ነች እና ግን ማዕከል ነው የገበሬዎች እና መንግስቱ ሀይለማርያም ከፍቶት ነው በደር ጊዜ ተከፍቶ ትልቅ ማሰልጠኛ ተብሎ እርሻማ እርሻ አለው ምናምን የግብርና ባለሙያ ናቸው ማለት ግብርና መስሪያ ቤት ውስጥ ነው የሚሰሩት እናትና አባት ተቀይረው ሄደው ነው ካሉበት አካባቢ እናት የዛገር ሰው ናቸው አደለች እናት የሌላ አካባቢ ነች አባቴም የሌላ አካባቢ እና ከሌላ አካባቢ ነው ብቻ የሄዱት እና እዛ ተገናኝተው ነው እነሱም እንትን የጀመሩት እና እዛ ካምፕ ነው እንደ ካምፕ ነገር ነው እዛ ውስጥ ነው እንግዲህ የተወለድኩት በልጅነት ፍራንክ ወስደ ኳስ ትጫወት ነበር ትበላ ነበር በይሄ በኳስ በውርድ መጫወት ትወዳለ አዎ እንትኑ ትንሽ የሆነ መክሊቴ ነው መሰለኝ እንትኑ ኳሱ ገዛኔ ነው የታወቀው ማለት ገንዘብ እንትን አረገበታል ማለት አሸንፋለሁ ብዙ ጊዜ አሸንፋለሁ ማለት አንድ ለአንድ የምናደረገውን ነገር ራሱ እኔ ያሸንፋለሁ እና ከዛ እናርግ ሲሉኝ ታሲዛለህ ምናምን ወደሚለው ይመጣል ካሲያስክ ነው የምጫወተው ደከመኝ ምናምን

በሚመሳሰሉ አምስት ሳንቲም በአምስት ሳንቲም ነው የምትሄደው አስ ሳንቲም በአስ ሳንቲም ዋጋቸውን አታቅም ዋጋቸውን የሚገዙበት ምንትን አናቀ ግን በተለምዶ ግን አምስት ሳንቲም የሆነ ነገር እንደምትገዛ ግን ታቃለ ውርርዱ ላይ ነው ምለ አቻ ፍራንክ ነው የምትፈልገው አምስት ሳንቲ ከሆነ በአምስት ሳንቲ ነጫ ስሙን ከሆነች በራሷ በተመሳሳይ ከሆነ አይቻልም ኦኬ ስሙኒ አሁን ስሙኒዋ በስሙኒ ነው የምትሄድባት እኔ እሷ ካለኝ ብቻ ነው የምንጫወተው እና አንዳንድ ነውም እቺ ስሙኒዋ እንደምትበልጥ ራሱ አናቅም ሳንቲም የሚበልጥ ነው በዚኛው ነው ምናምን ትላለትልቁ በዚኛው እቺ ትንሽ ነች እና መግዛት የጀመርኩት እነማዘር ራሱ ሲያወሩኝ እኔ ሴንስ አላረገውም ያንን ከአንተ መብላት ነው ማቀው አንተን ዜሮ ማስደረግ አንተ ምንም ነገር እንደሌለ እኔ ጋር እንደሰበሰብኩ ነው ማቅ ይህ አሁን ህጻናቱ የኔ ነው ነው የሚሉት ነገር አላ ይጠቀማቸው አይጠቀማቸው አያቆም እና እኔም እንደዛ ነው ማር ከአንተ መውሰድም ብቻ ነው ከልጆቹ መውሰድ ይህ ና አምጠቼ ቁጭ ለማድረገ ቤት ውስጥ አንዳንዴ መጀመሪያ አካባቢ ላይ በኋላ ላይ ግን ይሄ ጣፋጭ ነገሮች የመልመድ ነገር አለ አለ እነሱን መልመድ ስንጀምር እነሱ ከሱቅ ነው የሚገዙት ቤት ውስጥ የሉም እና እነኛ አይነት ነገር ተሰቷቸው ነው

እዛ አካባቢ ነው እና በክራይ ነው ብዙ ዓመት የኖር ነው ቤታችን ብዙ ቦታ ኖር ነው ወደ አምስት ስድስት አካባቢ ያልቀየርኩም ብለ ወደ ሆቴል ሊዮፖርድ እዛ አካባቢ ነበራችሁ ወደ ሊዮፖር ኡራኤል አካባቢ በአንቢስ መግቢያው እንደዚህ እዛም ገብተናል ጉሶ ታዝናና ነበረ ፖሊስ ጣቢያ ነበር እዛ እና ሰው ለመጠይቅ መጡ ሰዎች ይቆያሉ ይቆያሉ ፍራንክ ይሰጡሃል ስትጫወት አዎ አጋጣሚ ምንድነው ትንሽ ተለቅ ስል ካልኩኝ በኋላ ነው ወደዛ አካባቢ ሄድ ወደ ኦራይል አካባቢ ማለት ነው እና የክረምት ቶርናመንቶች አሉ የሚዘጋጁ በበረኪና ዋንጫ ምና የሚዘጋጁ እንትኖች አሉ እና እሱን ነው እንትኖች መጥተው የሚያዩት እስረኛ ሊጠይቁ የሚመጡ እኛ ትምህርት ስንጨርስ ወደዛ የምናዘ ነበረው እና እዛ ትስል ምናምን ነገር በጣም አፕሪት የሚያደርጉ ብዙ ሰዎች ነበሩ ምናምን ብዙ ብዙ ታሪኮች አሉ በነሱ ብቻ ምናምን ና ውድድሩ እያደገ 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 ያው የዋንጫ ውድድሮች ምናም ሆነው እንትኖች አሉ እና ያው ታሪኮች አሉኝ እዛ አካባቢ ላይ የተከሰተ ብዙ እንትን አይደለም በአንድ ጨዋታ የፋይናል የመጨረሻ ጨዋታ ላይ ዘጠኝ አስር ለአራት አሸነፈ ዘጠኙ ነ ያገባሁት እና ታዝዬ እየተጨፈረ ነው በየሰፈሩ እኔ ናዝለውኝ እየጨፈሩ ነው ማዘር አጋጣሚ በመንደር ውስጥ ነው የሚጨፈረው እና በፊት የተለመደ ምን ዋንጫ ትይዝና ትለምንበታለ በዋንጫ ሰው ጣልጣል ያደረግበት አለ ያተሰብሰቡ ትከፋፈላለህ እና እሱን ለማድረግ እኔን ተሸክመውኝ እኔ ብዙ ያገባውት እየተጨፈረ ነው በየመንደሩ እየተዞረ እየተጨፈረ ነው ስታይ እኔ ተሸክመውኛል ልጅ ምን ሆኑ ነው የእናት አንጀት ነው እና ልጅ የሆነ ነገር ሆኗል ማለት ነው ምናምን ላይ የጭዎች ከኋላ ግን ሚሰማት አልነበረ በወቅቱ ጭፈራ ስለነበረከፍተኛ ድላይ ነው ያለው ድል ላይ ነው እየተጮኸ ነው በኋላ በጣም ደክሟት ቆማ እንትን እያ እኛም በማል የሚሰጡ የሚሰጡ ጋር ስንቆም ነው ያገኘችን ለዛ እንደዚህ ነው መጨረሻ ላይ ያለ ሰውን ያስረዳት አጋጣሚ መጨረሻ የቀረሰው እንደሱ ደክሞ ይሄ ሰው እንደዚህ አርጓል ተብሎ እንዲያርጎ ነው ኩንዲኩ ዋንጫ በልቶ ነው በዋንጫው እንደዚህ እየተደረገ ነው ምናምን ድጋሚ አንዱ ዙሬኛ አንድ አካባቢ ዞሮች ከኛ ጋር እየጨፈረች ከልጅነት ጀምሮ ጥሩ አብዮት አደባባይ መስቀል አደባባይ ላይ ሊስትሮ በጣም ትጫዋል ነበር በጣም ብዙ ሊስትሮች ናት ስራ ቀኑ ሙሉ ደክመ የመጡትን እና በምንድን ነውንት የምታደረጋቸው ጸጸተዋለ እስሁን እንዳልኩ ከልጅነቱ የመጣ ነገር አለን በሳንቲምንት ነው እንጂ እንትኑን ብዙ አደለውም እንትኑ ላይ ማሸነፍ ግን ወዳለው የበላይ ማሳየት እና እንግዲህ ልጆቹ ስራ የሚጨርሱት ደንገዝገዝ ሲል ነው አየሩ 1 ሰዓት ምናምን ሲሆን ነው ያ ደግሞ እኛ ወደ ቤት ግቡ የምንባለበት ሰዓት ነው ሁልጊዜ ግዴታ ከቤተሰብ ጋር መጣላት አለብኝ ያው ያንን ሰዓት ለማለፍ ስለዚህ እነሱንም ደግሞ መጠበቅ አለብኝ ሳንቲም ማግኘት አለብኝ እና ጠብቃቸዋለሁ በቃ እነሱን ጠብቄ

አጋጣሚ ከሊስትሮቹ ጋር ወይም ሎተሪ ከሚያዞሩ ጋ ስንጫወት መችቶ ነው ምንትን የምንለው እና ትንሽ ድል እናገኛለን ወደዚህ ወደ ግን ምንድነው ትንሽ ሰዓቷ ገፋ ስትል ደግሞ መብራት እንፈልጋለን መብራቱ ደግሞ ያለው መንገዱ ዳር ላይ ነው ስለዚህ ወደ መንገዱ መጠጋት መቻል አለብን ስለዚህ ወደ መንገዱ ተጠጋ ማለት ለመኪና አደጋ የመጋለጥህ እንትን ነው እና እኔ ባላስታው ሰውን ቁጥሮ እኔም ጭምር እነሱም ጭምር ሌሎች ጓደኞች ጭምር ብዙ ጊዜ ነው የምንሳተው በመኪና በጣም ብዙ ጊዜ በቃ ሰው ሁሉ ጆሮውን እያዘ አንን አናይም እስከሚል ጀምረ ሌላ ጎል አይደን እዛ መኪናው ፍሬን ይዟል ጎማውን ትንብሎበታል ሰው ተጫጫዋል እና አንዳንድ ትልልቅ ሰዎች ያባሩናል ግን ሱ እሷ ስላለች እነሱ መንገድ ሲጀምሩ ተመልሰ መተን ደግሞ እንጫወታለን ጥሩ አንድ ቀን ጫማ ሰርቀህ በጣም ድብድብ ሲ ስለሱ ነገር ይ የጫማውንም ኬዝ እሱ ቤት ነው እንደዚህ አይነት ን እያረኩ አስቸገርኩ እና በቃ ጫማ ይከልከል ተባለ በጫማ ነው ትን የሚለው ጫማ ይከልከል ተባለ እንዳለ ያለኝን ጫማ ሶስት አራት ነች እሷም ተደበቀች

አያጫውትም እሱ ስለዚህ ያለው አማራጭ ጎል ላይ ነው መሆን ያለበት በድንጋይ ነው የምንሰራው ጎላችንን ጫማ ተደረገ እንትናለ ቀልጭ ያለው ጨዋታው ላይ እየበላው እየተበላው እየበላው እንትን መጨረሻ ያው እኔ ብዙ ጊዜ እዛ ውስጥ ነው ያለው ጨርሽ ይፈይሰል የለም ጫማ ተዘርቋል ተወስዷል እንዴት ነው ቤት የምትገባው አምሽታል ጫማ የለህም እንደተወሰደ ታውቋል ቱም ጎሏል

እና ያው የእናት አንጀት መጨረሻ ላይ በማምሸቱ ነው በማምሸቱ ነው ጫማ አልታወቀም መጨረሻ ላይ ጫማ ሲባእስከ ዛሬ ድረስ ዋሸቻለሁ አሁን ነው ልታስወጣኝ ነው እንጂ እኔ ያደለውም ግቢ ነው ብዙ ሌሎች ሰዎችም አሉበት በጣም ብዙ እንትን ሆነ ድብደባው የፋዘር በጣም ሲያይል የእናት አንጀት ተከላከለች እሷ አላወቀችም ያው የተከላከለችበት ከዛ በኋላ ትቆይና ደግሞ ምናምን ነገር አንተ አንተ በኋላ ሰጣዩ ጫማ ይል ጫሞ ድጋሚ ጀመረች ድብድቡ መደብደቡን በኋላ ግን እስከ ድረስ እኔ እኔ አላየውም ሰው ክፍት ነው በፊት እኮ አንዱ አንዱ ቤት አይደለም የሚኖረው አንዱ ምናምን ነው ክፍት ቤት እና አንዱ ይገባል በሚል ታስጠረጥራለህ እና በኋላ ትዚህ እያላት እየቆየች በቃ እስከ ሌሊቱ ምናምን ድረስ የእሷ ባሰ በጣም ግን እኔ ደግሞ ያው ካመንክ አደጋ ነው ከባድ ነው ሌሎቹንም አስገባዋቸው ሊጠረጠሩ የሚችሉ ወጣቶች አሉ ሴቶች አሉ ምን እና እነሱ ወደውት ወስደውት ነው በሚለው ወደዛም የመታጠፍ ነገር ነበረው ሌላ ቀን አባት ደረሱ መስል አምሽተ ቀበቱ የተፈታ ቀን ታላቅ ወንድማችን አለ እሱም ኳስ ይጫወታል ምናምንና ሶስት ተጠበቁኝ በማስጠንቀቂያ ነኝ እና በማስጠንቀቂያ አንድ ቀን ነው አይደለም አታምሽ ነው አታምሽ ነው አስራ ሁለት ሰዓት ነው አታምሽ ነው ደግሞ ድረስ እነሱ ደግሞ ሰርተውየሚመጡበት ሰት ነውሚመጡበት ሌላ ጉዳይ አለ ምን ነው

ይግባም ወረዛ እኔም አልገባም አንደዛ ሮጥ ሮጥ አለና ያዘኝ እንዲና እንዲ የተያዝኩት ሁለት እጅ የተያዘ ጓደኞቼ ከሮቆሎ እየህዩ ነው ቺ ትንሽ ወረድ ተደረገች እና ብዙ አይረቅም አካ ቤታችን ግን አስፓልቱ ሙሉ ህዝብ እያየኝ ማለት በሶስት ሰዓት የሚንቀሳቀስ ሰው እያየ እየተደበደብኩም ቤት ድረስ ገባውኝ ሽማግሌ ማያም ደግሞ አትምታመና የሚለ ሰፍር አለ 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 በቃ ከእንደገና ደግሞ ትንሽ ጎልመስ ያሉ አሉ ኳስ የሚወዱ ና ትንሽ ከነፋ የሚቀራረቡ ጎበዝ እኮ ነው እንደዚህ ነው ምና ይሉታል አይሆንም ገንዘብ አይገኝበትም ገንዘብ አኮ እንደዚህ እንደምትባለው ብዙ ገንዘብ አደለም እም ምንበላም ልጆቹ ነው የተወሰነ ነው ንትን ልታስገዛ የምትችል ቦምቦሊ ነው ምናም እነሱ ምንም ነገር ዱርይነት ነው በቃ ምንም ነገር ይዛህ ትገባም ወደ ቤት መጨረሻ ላይ

እንግዲህ ስቴፋኖስና ስቴዲየም ያው ቅርብ ለቅርብ ነው አካባቢው እና እዛ አካባቢ በተለምዶ የሚባሉ ነገሮች አሉ ድሮ የሚባሉ እና ሳንቲም የመልመዷም ነገር ደግሞ አለች እና አንዱ ደግሞ ገንዘብ ማግኛ መንገድ ቴኒስ ቴብል ሆኗል በሂደት እዛ ጋር በመዋል ሰው እስከሚመጣ ምናምን በመጫወት ምናምን ለምጃ አለው በጣም ተለማመድኩኝ እና ጎበዙ ተጫዋች ሆንኩኝ እና ዋናው ስቴዲዮ አካባቢ እየሄድኩኝ ከባለቤቶቹ ጋር መጫወት ጀመርኩኝ ምናምንና ከጎበዞቹ ጋር መጫወት ያ ደግሞ እኔን ብበላም እኔን ጎበዝ እያደረገ ይመጣና ሰፈር ውስጥ ሰፈር ውስጥ አለ ቴብል ቴንስ ያው ሰፈር ውስጥ በማለት በማለት ያው ቁጥር አንድ ወንኩኝ እኔ አካባቢው በቃ ሳንቲምም በደንብ የሚገኘው እሱ ነው ከኳሱ ይልቅ ደግሞ ደና ደና ሰውም ይመጣል ያሲዛል ምናምን እና እያደገ እያደገ መጣ እንትኑ የገንዘብ መጠኑ እያደገችሎታውም እያደገ መጣ ከዛ በቃ ያው ቁማር ነው በቃ ዞሮ ቁማር ነው አንዱ ለአንዱ እየጨመረ ለአንዱ ኔ ብቻ ራሴ ነው እያረቁ በቃ መብላቱ በዛ መብላቱ ሲበዛ ያው ድብድቦች ይመጣሉ የተላከ ልጅ ወንድሙ እንግዲህ ከግዛዊ ተብሎ የተላቀ ሰው ነውእና በወቅቱ ሁለት መቶ ብር በጣም ብዙ ነው መጀመሪያ ልጁ አላወቀ አንድ ሁለት ያስፈልተዋል ያው እሱማ አንትኑ ሁሌ የተለመደ ነው እቺ መጀመሪያ ላይ ሁለት ጠረሶች ጨዋታ ሚያስጠትማ ኖርማል ነው እና በማለም አለኮ ያው እንትን በጣም ስትለምደው ሲስተሞች አሉት አራት ታሸንፍና አንተ አንድ ትለቃለ እንገናገና ስድስት ታሸንፍና አንድ ትለቃለ እንዲ እንዲያርክ ነው ግን ልጁን የልጁን

ተናገረ እኔ ለሆንኩ ታወቀ እኔ ሀገር ሰላም ብዬ ትስል ስንት ብር ነው የበላው ወደ ሁለት መቶ ምናምን አካባቢ ነው ብዙ ብር ነው በጣም እና ለሁለት በቃ እንትን ምንድን ነው አልተደባደብክም አንተ መቱኝ እንጂ ለሁለት አምጣሉ መጀመሪያ መለስ አሉኝ እና ለፍቻ አለው የስራውም ነው ሁለት ሶስት

አይ በድርድር እዛ ጋር ትልልቅ ሰዎች ስለነበሩ ለፍቷል ምናምን ምናምን እነሱ እንዳይሉ ምናንተም ምናምን ብዬ ጨምር ግን ያው ዞሮ ዞሮ ግማሽ ግማሽ መሰለኝ የተካፈለው ከዛ በኋላ ከዛ በኋላ እንትን ነው ያው የተላክበት ነው ምናምን ይባላል የራሴ ነው ምናምን ካለ ነው የምትጫወተውንትኑ ጥሙ አልቁማሩ ምናምን ነገር እ ከዛ ጋር ልለይ በ ከእኔ ኢንፎርሜ ነው በቃ እዛ ጋር ጋርትን ምነው ሩ ከዛ ቀዩዋን ያየ መጫወት ጀምርክ ሩ እንዴ ነው የምትጫወቱ ታጫወትም ነበራል አጫወት አለው ተጫዎች አለው ቀበቶ አለ ቀበቶ ቺ መጠቅልልህ ቀበቶን ማግኘት በአንድ በሚስማር ነገር በንትን ነገር እሱ ማግኘትና ምናምን እሱም እንደዚህ መልቀቅ ነው ጨዋታው ሁለት ከለቀቅ በል ከዛ በላ ያገኘውሲል ቀበቶ ይፈታበታል ያው እንትኗነች ኖርማል ጨዋታ ምንድን ነው አጃካሚ ነው የሚባሉ ጆካኒ ሰለአጃካሚ አለ ስ ስ እንዴት ነው የምታሰምጡ ሰው ሆነ አሁን አዲስ ሰው ይመጣል አንተ እንግዲህ እዛ በሆነ አጫው ትል ነው የሚለው አይደል እስ እንዴት ነው የምታጫወቱ እኔ ው መልክን ትቀያይራለ አንድ አጫዋጅ ትሆናለ አንዴ ደግሞ መንገደኛ ትሆንና ድንገት ትጥልና ትበላለ ከንግና ልይዘና ሁለተኛ ትበላለ ከዛ ለሁለት ንግባ ትለዋለ

ብስ አለ እንደዚህ ብስ አለ ምልክቶች አሉ ካርታዎች አሉ ከእንደገና ያሳያል እንደዚህ ሲከረብትና ሳይከረብት ከላይ ይጣል ከላይ ይጣል አይነ ነገሮች አሉት ጨዋታው ላይ እና ምልክቶች ደግሞ አሉ እነሱ ማያቆት ከዛ አንታ ቀዩዋን ላይ ሲገለጥ ቀይ ከሆነ ትበላለህ ማለት ነው

ከዛ መንገደኛም ትሆናለህ ከነገና አጫዋች ራስ በዛንትን ሰዎችን ታስገባለህ እልህ ነው ደሞ ከዛ ትበላለ ከዛ በኋላ ወደ መበላት ሲጀምር ጥለውት ይሄዳል የራስ ጉዳይ ላይማ ከገባ ውስጥ አይወጣም እሱ አይወጣም አይወጣም አቅራቢያ ያላቸው አቅራቢያ ከሆነ ቤታቸው ሄደው ልይዟቸው ይመጣሉ መጨረሻ በድብድብ ነው ብዙ ጊዜ የሚያልቀው ከዳ ይጋረጉን ቆይታ አሁንም አላለቀም እና ጨዋታ እንደወደዳችሁ አምናለው ሳምንት ደግሞ እንጨርሰ ይመስለኝ ሳምንት ተመልሰን እንመጣለን መልካም ጊዜ እንላችሁ